حررني خلاص حرقني خلاص خلاص. من هي ركنه بتعصق عيال بتعك روح بلبسه اشي بيوته اشي بنروح كله نجر هم باقوا بيلاي تلتلو بزو كزي ايتات شوال عمتو مجع الرشالي ميوتو منافس توشال قداينا اتشو تمين ما اسمع كلامك ها ما اسمع كلامك بس مدام كينو تلقي متاو كينو انا دبي نوري ها من اللي ترك من اللي مارك من اللي مارك ني متاو لتسقيات متاو اوكي من هي راك متسقيات بتقرا ها بلبسه اشي بيوته اشي بنور كله نجر ما سقيات ነው متفልገው لتسقيات ነው متفልገው اه باقو بيلاي ሁለት ወራን ጨርሳ ልትገባ ነው ቀላታለው اوكي باقمي ላይ ነው ቀጠርክላት باقمي ላይ اه ጨርሳ ስትገባ ተመልሳ ስትሄድ ልትገላት ነው ልትገላት ነው متفልገው اه ቀላታለው መግላን ነው متفልገው باقمي ላይ ብዙ ጊዜ አይታቸዋል አመቱ መጨረሻ ላይ የሚወጡ መናፍስቶች አሉ ገዳይ ናቸው ምን እንተ ምን እንተ ባቁሜ ላይ እንተ ምን ማስማ ከለማቁ አ ማስማ ከለማቁ ምን ይያልክ ነው አና ማስማ ከለም ኦኬ አና ስማ ከለም ማዳም ባስ ባስ ማዳም አረብኛ ነው ማለት ነው ምን ማለቱ ነው ባካችሁ አ ነስቲ ነ ነ ነ አንቺ ነ ተቀብተሽ አይደል እንዴ አንቺ እኔ አልወድም አልፈልግም አልወድም አዎ እኔ ራሴ አልወድም እኔ አልወድም እኔ መቼም አልወድም መቼም አይወደኝም ማንንታረግኒ ሐላስ አረግኒ ሐላስ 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 ብሞት በዚህ ሰዓት በቀጥታ ስርጭት የምታዩ በአረብ ሀገር ያላችሁ እላያችሁ ላይ የጨለማ መንፈስ የሚሰራባችሁ አጋንንት የሚሰራባችሁ በኢየሱስ ስም ይሄ መንፈስ ይመታ እናንተ ራሳችሁ ነጻ ትወጣላችሁ አሜን አሜን አትወደኝም አንተ እኔ ራሴ አልወደም አንተ እኔ ማህብክ አዎ ወላ ማህብክ አዎ አላስ ከነ ከነ ተልከህ መጣው ከነ ከነ ተልከህ መጣው እኔ ዱባይ ከዱባይ ያ ተልከህ ነው መጣው እይ ከዱባይ ተከትለ አ ايش بتقولني انا ما اسمع كلام ايش بتقولني من يالكي نو ها بشتغل خلاص بشتغل قنابل بوس اقرون نقلو هلا سمع قنابل قنا قنا اورا كعرب اغر نو تلكو يمطاو وديت نو لوك يا لوك موتا فري كومبليت ديليفرانس تنش ما نسمش مسرت مسي الودهم علشني لمندنو انا ادلو ها اسما اساني انت وتنيالچ اسو ادلچم اسو ادلچم اسو ادلچم مسي يسوع يودشال امين انچ لا يال منفس كذا ك يو اي اي تلكو يمطى منفس نو ها مجدل فلقالو دمو ميغرمو نغر ليغلش ياسبو باغمي 2 نو باغمي ور وسط نو زيرو لي ارغش كما باغمي لاين باغمي نو متملشو يال اوكي كممملسوا بفيت لوس كممملسوا بفيت اغوتي ما مسكن فلقالو اغوت شيتال اغوتوا ناستي اغوتوا او اچمچبولات اغوتوا ررررررر ኢየሱስ ይባረክ አጎቷና እሄማ የተቀበዩ እግዚአብሔር ሰዎች ድሬዳዋ ቸርች አሜን አሜን ጌታ ይባረክ አንተ አጎቷነ አዎ እንዴት አመጣህት ንገረኝ እኔ በቃ እሷ አረብ ሀገር ሄዳ እሺ ስንት አመት ሰርታ ባዶጃ አመጣች እንዘው አራሱ ኤርፖርት ነው ስንት አመት ሰራች ሁለት ሶስት አመት እንደዚህ አሁን 8 አመትሽ ነው አዎ ስንት ብር አለሽ 400 ድርሃም ብቻ አለኝ 400 درهم 8 አመት ሰርተሽ አዎ ተመልከቱ after 8 good years 400 درهم
ቤተሰብ ድጋሚ ተመለሽ ይለኛ እኛን መለስ ብዩልኝ እናገራለሁ። አሁን እኮ እድሜሽን በልቷል። አሁን ስትመለሽ 8 ሲጨመርበት ምን ሊል ተመለሽ ይላል እዛ? አዎ እኛን መለስም ይያልኩ ነው። ምክንያቱም ሲያይሽ ቤተሰብ ምንም የለሽም። አዎ አሁን ስመጣ ራሱ 300 ሺህ ብር ነው ጥዬ መጣውትኝና ቤተሰብ ራሱ 300 ሺህ ብር ነው ጥዬ መጣው ስለው አላመኑኝም። ሁሉም ማለት ነው በዚህ ሚዲያ የማየው እናቴም አባቴም ሁሉም ማለት ነው ባዶ እያለኝ ለምንድን ነው ትተው አልሰጥም አሉሽ? አይደለም ይዤ መጥቼ ማን ነው ኪሎ በስቶብኝ ነበር። እሺ ከዛ ሴትዮዋ ብሩን ሰጠችኝ እና የብር ዋጉን 350 ድራም ከፈልኩኝ። የቀረውን ብር ይሄ ትራንዚት የሚደረግበት ቃ የሚሄድበት ቦታ ላይ በስቶብኝ ነበር። ቦርሳውን እዛ ጥዬ ሄድኩኝ። ከስንት ሰዓት በኋላ ቆይቼ ተመልሼ ሲሄድ ብሩ የለም። ስጠይቃቸው የለም አሉኝ። ከውስጡ የለም? አዎ ብሩ ቦርሳው የለም። ኤርፖርት ላይ ማለት ነው? አዎ። ሉክ 8 ዓመት ሰርታለች። ህይወቷ መቀየር አለባት። የያዘችውን ገንዘብ እዛ የሰራችውን እላይዋ ላይ ያለውን አሁን ደግሞ ጳጉሜ ወር ገላለሁ ይላል። እግዚአብሔር ናመስገን አንተ አልከሰርከው። ይህን ፕሮግራም አሁን በዚህ ሰዓት እያያችሁ ያላችሁ ዘመናችሁን የሚበላ ገንዘባችሁን የሚበላ ጥሪታችሁን የሚበላ ዜሮ ያደረጋችሁ መንፈስ እችን ዓመት አይሻገርም። አሜን በሉና ወሰዱ። እግዚአብሔር አምላክ በ2015 ይዘጋዋል። እንኳን ደስ አለ አምላክ። እንኳን ደስ አለሽ። አይ አሜን በያ። አሜን። እንኳን ደስ አለሽ። አሜን። እኔ ማስተላልፈው መልእክት አለኝ። እዚህ ውስጥ ያላችሁ በስደት ላይ የምትኖሩ ተመልሳችሁ መሄድ የምትፈልጉ እህቶቼ እውነት ነው የምነግረው፣ እግዚአብሔር ካልፈቀደ ብትለፉ ብትደክሙ ትርጉም የለውም። ከእግዚአብሔር ውጪ ሰላም፣ ፍቅር፣ ምንም ብር ሰላም የለውም፣ ፍቅር የለውም። እውነት እህቶቼ፣ እውነት እዚህ ሆናችሁ ቆሎ እየሸጣችሁ ብትኖሩ ነው እግዚአብሔርን ብታመሰግኑ። እውነት እህቶቼ፣ ለእኔ የደረሰልኝ ለእናንተ ይድረስላችሁ። ኢየሱስ ይባረክ። ነይ እዚህ ጋር፣ እዚህ ጋር ሁኚ። እዛ መሀል ላይ ቁሚ። ማን ነው ስምሽ? መሲ። አቤት። 8 ዓመት የለፋሽውን በላው። ከአንቺ ይበልጥ ደግሞ እስራኤል 400 ዓመት የበላውበትን እውነት ነው። በአንድ ጀንበር እውነት ነው። በአንድ ቀን እውነት ነው። በብዙ ምርኮ ወርቅ ወጡ አይደል የሚለው። ላንቺ ዘጻት የሚያመጣ ቅባት ላይሽ ላይ እናገራለሁ። አሜን። እዛ አረብ ሀገር ተመልሰሽ ሳትሄጂ ከሀገር ሳትወጪ እዚሁ ሆነሽ እግዚአብሔር ካሳ ያመጣል። አሜን። ይሄ ቅባት ይምጣ። አሜን። ቴክ አንድ ሰው በጌታ በኢየሱስ ክርስቶስም ከዚህ ቅባት ጋር ሲገናኛየው ይሄ ቅባት በላያችሁ ላይ ሲመጣ አየው። በኢየሱስም ሆነ። እንኳን ደስ አለ። አሜን። ሰው ሳይሆን እግዚአብሔር እንደዚህ ይላል። አሜን። የትም አትሄጂም። አሜን። አልሄድም። እዚሁ ነው የምትሆኚው። አሜን። እዚሁ ነው የምታፈራው። አሜን። ኢየሱስ ጌታ። ደስ እያለሽ እጂ። አሜን። ሃሌሉያ። ከድሬዳዋ ነው የመጣችሁ። እግዚአብሔር አምላክ ይባረክ። በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላከው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላከው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።